አምላክ ሚመጣን ግርምዛት ይለት ወዘብዛት ይዛት ደባቴ ወርር መንፈስ ቅዱስ መልተ ሰማያት ወይ ጸልሎ ለዝንቱ መስዋዕት ወይ ቀድሶ በዘመና ወፍራት ቆሞ ጸልዮ ከመሰላሙ ለእግዚአብሔር ያሉ ምስሌ ምስለ ኩልክሞ ተዘከር እግዚኦ ለአቅረብ ኩለከ ዘንተ ጣነ እንተ ቁርባነ ወላሂ አምጾ እንዲሁ አቦ ለኮነስ መስ መስ ሰማያት ወሳደ ሰደገል ከዛ አምጻ ለከበዛት ለተወከፉ አብየ ከመከመ ተወከፍ ከቁርባነ አቤል ጻዴ ወመስዋዕተ አቡነ አብርሃም ወክሌ ተጸረይ ከዘመበለ ከማው ተወከፍ ማሁ ምላክብርት ከዛ ብዙ ዘወድ ወዘጋሃድ ምን አብያት ወም ኩሉ ሰማያት ከበከመ ተዘከሩ ስምከ ቅዱሰ በድ በምር ተዘከሩ በውስተ መንግስት ከዘበ ሰማያት በዚህን እየደጎሙ አንቲ ውእቱ መሶበ ወርቅ ንጹህ እንተ ውስቴታ መናህ ውህብስተ ዘወረደ እምሰማያት ወሃብ ሕይወት ለኩሉ ዓለም አንቲ ውእቱ መሶበ ወርቅ ንጹህ እንተ ውስቴታ መናህ ውህብስተ ዘወረደ እምሰማያት ወሃብ ሕይወት ለኩሉ ዓለም ክርስቶስ አምላክነ ዘብአ ማንዘ ወርቀ ውስተ ቀብቃ መጸው ከበቃና ዘገሊላው ባረከሎ ሞረሰይ ኮለማይ ወይነ ከማሆረሰ ዮዘንቡር በርክበዘስዮ ለዝንቶ ወይን ዘንቡር በቅድሜከ ወይዚኒ ባረኮ ወቀድሶ ዋንጾ ኩለ ህይወተ ነፍስነ ወስጋነ ወነፈስነ በኩሉ ጊዜ አሎ ምስሌነ አብ ወወልድ ወመንፈስ ቅዱስ ወምላ ወይነ ትስት ዋሴት ለሰናይ ለህይወቱ ለመድኃኒቱ ለስርየታት ያለ ልቦናው ለፈውስነ መንፈስ ቅዱስ ይዜኒ ወዘልፈኒ ወለዓለም ዓለም ንጦጣም ወበረከት ለለይ ሰቲውም ደቡ ከክቡር አላትዮም በአማ ኦ ከእግዚአብሔር አባዜ ኩሉ ዓለም አምላክነ ኦሮ ወልድ ዋህድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወሩክ መንፈስ ቅዱስ ጰራቅሊጦስ መጽኒ ወመንጽሄ ለኩልነ ኦ ከእግዚአብሔር አብ ኀዜ ኩሉ ዓለም አምላክነ ወሩክ ወልድ ዋህድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወሩክ መንፈስ ቅዱስ ጰራቅሊጦስ መጽኒ ወመንጽሄ ለኩልነ ወአቶክብ ለስሉስ ቅዱስ አብ ወልድ መንፈስ ቅዱስ ሩይ ኩሎ ጊዜ ይዜኒ ወዘልፈኒ ወለዓለም ዓለም ጸልዩ አበዌ ወሃዌ ላይሌ ወላይ ዝንቱ መስዋዕት የአባቶቻችንን መስዋዕታቸውን ቅዳሴያቸውን የጣናቸውን ማዕዛ የተቀበልክ አምላክ ሆይ ቅዳሴያችንን መስዋዕታችንን የጣናችንን ማዕዛ እንድትቀበልልን ሀገራችንን ከጥፋት ሕዝቧን ከስደት እንድትሰውርልን በመከራ በጭንቀት በሕማም በእስር ቤት በችግር ያሉ ወገኖቻችን የቸርነትን ሥራ ሰርተ እንድጠብቃቸው አቡነ ዘበሰማያት ተዘከረኒ ኦ አቡየ ቆሞስ በጸሎትከ ቅድስት
ለዓለም አሜን ሃሌሉያ እናመሰግናለን ይቅርባ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አባት ሰውሮናልና ረድቶናልና ተበቆ አቅርቦናልና ወደ እርሱ ተቀብሎናልና ጽንቶ ተበቆናልና እስከዚህ ስም ሰዓት አድርሶናልና አሁንም ክብርት በመተውን በዚህ ችለት በሕይወታችን ዘበን ሁሉ በሰላም በፍጹም ሰላም ሁሉን የሚዘበቁሉ ሰላም አዜ ኩሉ እግዚአብሔር አምላክነ ጌታችን እግዚአብሔር ጌታችንና አምላካችን የመድኃኒታችን ኢየሱስ ክርስቶስ አባት በሰራው ሁሉ ላይ ስለ ሥራው ሁሉ በሥራው ሁሉ እናመሰግነዋለን። ሰውረህናልና ረድተህናልና ጠብቀህናልና ወደ አንተ አቅርበህ ጠብቀህናልና አጽንተህ ጠብቀህናልና እስከዚህም ሰዓት አድርሰህናልና
كلكم امين وسيك ዳግመኛም ሁሉን የሚይዝታችንና የመዳኝታችን የኢየሱስ ክርስቶስን አባት እግዚአብሔርን ማልደዋለን ከሁሉ በላይ በመተወን በከበረሽ አንዲት የተክርስቲያን መባ ስለሚያገቡ መስዋዕቱን ቀዳማያቱን ከአስር አንዱን በመታሰቢያ መስጋና ብዙንና ጥቂቱን የተሰወረውና የተገለጸውን ይሰጡ ዘንድ ሲወዱ የሚሰጡት ከሌላቸው ላይ ፈቃዳቸውን ተቀብሎ መንግሥተ ሰማያትን ይሰጥ ዘንድ ለሁሉ በረከትን ዘለኩሉ ግብረ በረከት ስልጣን ወቶ እግዚአብሔር አምላክነ ከቀዳማዊ አብ ጋር እንደምትሆን ንጹሕ የሚሆን የአብ ቃል የማያዊ መንፈስ ቅዱስም ቃል ከሰማያት የወረድ ከሕይወት ኅብስት አንተነ ስለዓለሙ መዳን ነው ለሌለበት መሥዋዕት እንድትሆን መናገርን አስቀደምክ። ወይእዜኒ ንጽሕ ሎናስተ በቁም እንነግሩ ተሰናያት የቆም ከሬሰ አርይ ገጸከ ላዕለ ዝንቱ ኅብስት ወላዕለ ዝንቱ ጽዋ ዘአርምመነ ላዕለ ዝንቱ ታቦት መንፈሳዊ ለለከ አርኮ ለዝንቱ ኅብስት ወቀድሶ ለዝንቱ ጽዋ ወአንጽሖሙ ለክልኤሆሙ ወሜጦ ለዝንቱ ኅብስት ይኩን ሥጋ ከንጹሐ ውስጥ ርምረ ውስተ ዝንቱ ጽዋ ደምከ ክቡረ ርጉእ ፈውሰ ለመድኃኒት ንምስነ ሥጋ ንንፈስነ አንተ ውእቱ ንጉሠ ኩልነ ክርስቶስ አምላክን ወለከ ንፌኑ ለወዳሴ ወስብሐት ወስግደት ምስራቡ ከይር ሰማያዊ ወምስለ መንፈስ ቅዱስ ማያዊ ዘሩ ምስሌ ከይዜን ወዘልፈን ወለዓለም ዓለም አንበርነድ በዝንቱ ጻህል በአምሳለ መቃብር ከሰነ ዘነበርከ ሰሩስ ውስቴቱ ሰሩሰ እለታቶ ሰልሶ ለሌያሌ ረስዮሙ ለእደዊ አምሳለ እደዊ ሆሙ ለዮሴፍ ወንቅድሞ ስለገነ ዝወለ ስጋከ ወቁረከቡ በየ ናሄ ወረፍተ ወክብረ እማ ወወልዶ መንፈስ ቅዱስ ዜድ ወዘልፈን ወለዓለም ዓለም ይቃል የአባቶቻችን የሐዋርያት ትእዛዝ ነው። ሰው በልቡናው ቂምንና በቀልን ቅናትና ጠብን በበለንጀላው ላይ ማንም በወንድሙ ላይ ቢሆና ያ ስግዶ Ha
ወነሴይብ ሃከ ታዘው ዳቢዙ ጌታችን ኢየሱስ ክርስቶስ ወልድ ወሕይድ እግዚአብሔር አብ ቃል ማህይወት መድኃኒትን በምትሆን በሕማም ከኛ የኃጢአታችን ሁሉ ማሰሪያ ጠፋ ንጹሐን በሚሆን ደቀ መዛሙርቱና በንጹሐን አገልጋዮች ፊት ያለባቸው መንፈስ ቅዱስን ተቀበሉ። ይቅር ላላችኋቸው ኃጢአታቸው ይቅርላቸዋል። ይቅር ላላችኋቸው ኃጢአታቸው አይቅርላቸውም ያልካቸው አሁን በክብርት ቤተ ክርስቲያን ሁልጊዜ የክህነትን ስራ ለሚሰሩ ለንጹሐን አገልጋዮች አቤቱ አንተ ክህነትን ሰጥ። በምድር ላይ ኃጢአት ይቅር ይሉ ዘንድ ያስሩ ዘንድ የበደል ማሰሪያ ሁሉ ይፈቱ ዘንድ አሁንም አቤቱ ሰው ወዳጅ ሆይ ዳግመኛ ከቸርነት እንለምናለን እንሻለን። ስለ እነዚህ ስለ ወንዶችም ስለ ሴቶችም ባሮች አባቶችና ወንድሞች እህቶችም ደካማ ስለመሆን ስለ እኔም ስለ ባሪያ በቅዱስ መሰዊያ ፊት ራሳችሁ ዝቅ ስላደረጉ ሰዎች የምሕረትን ጎዳና ጥርግልን፣ የኃጢአታችንን ማሰሪያ ሁሉ ፍጽም አጥፋልን። አቤቱ አንተን ብንበድል በማወቅ ወይም ባለማወቅ በተንኮልም ቢሆን በልቡና ክፋትም ቢሆን በመስራትም ቢሆን በመናገርም ቢሆን በእውቀት ማነስም ቢሆን የሰውን ድካሙን አንተ ታውቃለህና ቸር ሰው ወዳጅ ሆይ የፍጥረቱ ሁሉ ጌታ አቤቱ የኃጢአታችንን ስርየት ስጥን፣ ባርክን፣ አክብረንም ነፃም አድርግን፣ አንፃን፣ የተፈታን ነፃም የወጣን አድርግ፣ ህዝቡን ሁሉ ፍታችን። ቸርሆ ስምህን በፍራትም የተበላን አድርግን፣ ቅዱስ ፈቃድን በፍራት አጽናን። ቸርሆ ጌታችንና አምላካችን መድኃኒታችን አንተ ኢየሱስ ክርስቶስ ነህና ምስጋናና ክብር ለአንተ እናቀርባለን። ሰማያዊ ከሚሆን ከቸር አባትህ ጋር ማሃያዊ ከሚሆን ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ዘለዓለሙ አንድ ስለምታደርግ ሰውን ስጋውና ደግሞ እግዚአብሔር በይቅርታው እንዲያደርግ ገንዘብ ሰላምን ማልዳለ እግዚአብሔር የእሱን ሃይማኖት በንጹህ እንድጠብቅ ይሰጠን ዘንድ ስለ ሃይማኖታችን ማልዳለ እስከ ፍጻሜያችን ድረስ እግዚአብሔር በመንፈስ ቅዱስ አንድነት ይጠብቀን ዘንድ ስለ አንድነታችን ማልዳለ። በመከራችን ሁሉ እግዚአብሔር የትዕግስትን ፍጻሜ ይሰጠን ዘንድ ስለ ነፍሳችን ትዕግስትን ማልዳለ። ቅዱሳን ስለሚሆኑ ነቢያት ከእሳቸው ጋር እግዚአብሔር ይቆጥረን ዘንድ ማልዳለ። እነሱ ደስ እንዳሰኙት ደስ ልናሰኘው እግዚአብሔር ማገልገሉን ይሰጠን ዘንድ እድል ፈንታቸውን የሚያድለን ዘንድ አገልጋዮች እንዳለ እግዚአብሔር ለእኛ የሰማዕትነትን ስራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለ። የቤተ ክርስቲያን አገልጋዮች እነሱ ናቸውና እግዚአብሔር እነሱን ለረጅም ወራት ይሰጠን ዘንድ ያለነው ፍንጽና ሆነ በእውቀት የሃይማኖትን ቃል ያቀዙ ያቀኑ ዘንድ ስለ ርእሰ ሊቃነ ጳጳሳቱ አለቃ ስለ አባ ማትያስ ብፁዕ ስለ ቢሆን ስለ ሊቀ ጳጳሳችን ስለ አባ መልከ ጼዴቅ ስለ ሊቀ ጳጳሳችን እንማልዳለን። የክህነትን ስልጣን ከነሱ እግዚአብሔር እንዳያርቅ መጥጋትን እሱን መፍራትን እስከ ፍጻሜ ይሰጥልን ዘንድ ድካማቸውን የሚቀበል ዘንድ ስለ ቀሳውስቱ እንማልዳለን። ፈጽመው ሊፋጠኑ መፋጠንን እግዚአብሔር ይሰጣቸው ዘንድ በቅድስና የሚቀርቡ ዘንድ ድካማቸውንና ፍቅራቸውን ያስብ ዘንድ ስለ ዲያቆናት እንማልዳለን። የሃይማኖታቸውን ትጋት ሊፈጽሙ እግዚአብሔር ይሰጣቸው ዘንድ ስለ ንፍቀ ዲያቆናት፣ ስለ አንባቢዎችም፣ ስለ መዘምራን እንማልዳለን። ልመናቸውን ይሰማቸው ዘንድ ይልቁን የመንፈስ ቅዱስን ሀብተ ልቡናቸው ያሳድርባቸው ዘንድ ድካማቸውንም ስቅ ይቀበል ዘንድ ስለ ባልቴቶች ረዳትም ስለሌላቸውን እንማልዳለን። እግዚአብሔር የድንግልናቸውን ዋጋ አክሊል ይሰጣቸው ዘንድ ለእግዚአብሔር ወንዶችም ሴቶችም ልጆች የሆኑት ዘንድ ድካማቸውን የሚቀበል ዘንድ እንማልዳለን። በመታገሳቸው ዋጋቸውን ይቀበሉ ዘንድ እግዚአብሔር እንዲሰጣቸው ስለሚታገሱ ሰዎች እንማልዳለን። በንጽህና ሆነው ይጠብቁ ዘንድ እግዚአብሔር ፍጹም ሃይማኖት እንዲሰጣቸው ስለ ሕዝባውያንና ስለ መሐጂምና እንማልዳለን። በጎውን እድል ኃጢአትን ለማስተስረይ ሁለተኛ መጎለድ የሚገኝበትን ሕጽበት እግዚአብሔር ይሰጣቸው ዘንድ በቅድስት ሥላሴ ማኅተም ያከብራቸው ያትማቸው ዘንድ ስለ ንዑሰ ክርስቲያን እንማልዳለን። ዘወትር ፍጹም ሰላምን እግዚአብሔር ይሰጣት ዘንድ እግዚአብሔርን ስለምትወድ ስለ አገራችን ኢትዮጵያን እንማልዳለን።
እውቀትን እሱን መፍራትን እግዚአብሔር ሰጣቸው ዘንድ ስለ መኳንትና ስልጣን ስላላቸውን ማልዳለን። ስለ ዓለሙ ሁሉ እግዚአብሔር ማሰብን ያስቀድም ዘንድ እያንዳንዱ የሚያስፈልገውን የአማረውን የሚሻለውን የሚያስብ ዘንድ ስለ ዓለሙ ሁሉን ማልዳለን። እግዚአብሔር ይቅርታ ባለው ቀይ መጥቶ በፍቅርና በደህንነት ወደ ማደሪያቸው የሚልሳቸው ዘንድ በባህርና በደረቅ ስለሚወዱ ሰዎችን ማልዳለ። እግዚአብሔር የዕለት የዕለት ምግባቸውን ይሰጣቸው ዘንድ ስለ ተራቡና ስለ ተጠሙ ሰዎችን ማልዳለ። እግዚአብሔር ፈጽሞ ያረጋጋቸው ዘንድ ስላዘኑና ስለ ተከዙ ሰዎችን ማልዳለ። እግዚአብሔር ከእስራታቸው ይፈታቸው ዘንድ ስለ ታሰሩ ሰዎችን ማልዳለ። እግዚአብሔር በሰላም ወደ አገራቸው መልሳቸው ዘንድ ስለ ተማረኩ ሰዎችን ማልዳለ። እግዚአብሔር ትዕግስትን በጎ ትምህርትንም ይሰጣቸው ዘንድ የድካማቸውን ፍጹም ዋጋ ይሰጣቸው ዘንድ ስለተሰደዱ ሰዎች ማልዳለ። እግዚአብሔር ፈጥኖ ያድናቸው ዘንድ ይቅርታውንና ቸርነቱን ይልክላቸው ዘንድ ስለታመሙትና ስለ ድጉያኑን ማልዳለ። ከቅድስት ቤተ ክርስቲያን ወገን ስለሞቱ ሰዎች እግዚአብሔር የእረፍት ቦታ ይሰጣቸው ዘንድን ማልዳለ። እግዚአብሔር እንዳይቀየማቸው ከማትም ተመልሶ ፍጹም እረፍትን ይሰጣቸው ዘንድ ስለበደሉ አባቶቻችንና ወንድሞቻችን ማልዳለ። በሚሻበት ቦታ እግዚአብሔር ዝናሙን ያዘን ዘንድ ስለ ዝናኑ ማልዳለ። የወንዙን ውሃ ምላልን ብለን እግዚአብሔር እነሱን እስከ ልካቸውና እስከ ወሰናቸው ምላ ዘንድ ስለ ወንዙን ማልዳለ። ለዘርና ለመከር ሊሆን እግዚአብሔር ለምድር ፍሬዋን ይሰጣት ዘንድ ስለ ምድር ፍሬን ማልዳለ። በጸሎት የምንለምንና የምንማልድ ሁላችንንም በሰላም በመንፈስ ይጠብቀ ፍቅርንህም ይስጠ አይነ ልቦናችንንም ያብራልን ፈቃዱም ሆኖ ጸሎታችን ይቀበል ዘንድ ቀርበን እግዚአብሔር እንለምነው። አውቀን በሀብቱ እናድግ ዘንድ በሱም ስም እንመካ ዘንድ በነቢያትና በሐዋርያትም መሰረት ላይ እንታነጽ ዘንድ እንግዲህ በመንፈስ ቅዱስ እንነሳ። ቀርበን አምላካችን እግዚአብሔር እንለምነው ወዶ ጸሎታችን ይቀበል ዘንድ ተንስ
Yeah.
ወዶ ሲደሉ ደሎ ሙላ ወሎ መንፈስ ቅዱስ ወሎ መንፈስ ቅዱስ ሰሎ ሰሮ ይኩሎ ጊዜ ይዘኒ አሜን ቶከ ለሰሎ ቅዱስ ይደሉ ደሎ ሙላ ወወልድ መንፈስ ቅዱስ ወወልድ መንፈስ ቅዱስ ሰሎ ሰሮ ይኩሎ ጊዜ አሜን ቶዘ ሰሎ ቅዱስ ደሎ ደሎ ሙላ ወልዶ መንፈስ ቅዱስ ሰሎ ሰሮ ይኩሎ ጊዜ ዘኒ ወዘልፈኒ ወላለ አሜን አቶከ ሰሎ ደሎ ሙላ ወወልዶ መንፈስ ቅዱስ ወወልዶ መንፈስ ቅዱስ ሰሎ ሰሮ ይኩሎ ጊዜ ዘኒ ወዘልፈኒ ወላለ ማለ ሮሜ ተላከች ምዕራፍ 6 ቁጥር 1 ያለው ኃይለ ቃል ይላል። ጸሎቱና በረከቱ ብፁዕ ቅዱስ ርእሰ ሊቃነ ጳጳሳት አባ ማትያስ፣ ብፁዕ ሊቀ ጳጳሳችን በአባ መልከጼዴቅ፣ ብፁዕ ሊቀ ጳጳሳችን በአባ ፊልጶስ፣ በመምህራችን በገብረ አብ እንዲሁም ሕዝበ ክርስቲያኑ ጋር ይሁን ለዘላለሙ አሜን። የሮሜ መልእክት ምዕራፍ 6 ቁጥር 1 እስከ 15 ያለው ኃይለ ቃል እንዲህ ይላል። እንግዲህ ምን እንላለን? የወዲትን ሕግ ከመፈጸም ወጥተን ወደ እግዚአብሔር ጸጋ ገብተናል። ኃጢአትን እንስራ አንሰራም። ለታዘዛችሁለት እሺ በእጄ ለምትሉት እናንተ አገልጋዮች እንደሆናችሁ አታውቁምን? ራሳችሁን እንዳስገዛችሁ አታውቁምን? ኃጢአትን እሺ በእጄ ብትሏት ተባበራችሁ ብትበድሉ እናንተ ለሞት ተገዥዎች ትሆናላችሁ። ጽድቅን እሺ በእጄ ብትሏት ለበጎ ሥራም ብትተባበሩ የእግዚአብሔር አገልጋዮች ናችሁ። ሳሳህሎ ወቢረቱ በእንተ ስሙ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተዋርያና አራዱ ከሚሆን
ከጴጥሮስ መልእክት የተገኘ ቃል ነው። የጴጥሮስ መልእክት ምዕራፍ 4 ከቁጥር 4 እንዲህ ይላል፣ ጸሎቱና በረከቱ በርሳነ ሊቃነ ጳጳሳቱ አለቃ በአባ ማትያስ፣ በብፁዓ ሊቃነ ጳጳሳት በአባ መልከጼዴቅ፣ በአባ ፊልጶስ፣ በመምህራችን በገብረአብ፣ በደብራችን በመካነ ሕይወት፣ በሀገራችን በኢትዮጵያ እንዲሁም በመላው ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር። እንግዲህ እወቁ፣ ወደዚህ ስራ አትሩጡ፣ ከዚች ጎዳና ልክ መጠን ከሌለው ከዚያ ስራም ተለዩ። እነሆ ከእነርሱም መካከል ሰዎች ስለ እናንተ ያደንቃሉ። በዚያ በቀድሞው ስራ ሳትተባበሯቸው ሲያዩአችሁም ይሰድቧችኋል። በሕያዋንና በሙታን ይፈርድ ዘንድ ተዘጋጅቶ ላለው መልስ ይሰጡ ዘንድ ያላቸው እነዚህ ናቸው። ስለዚህም ለሙታን ንገሯቸው፣ በስጋቸው በሰው ሕግ እንዲቀጡ በነፍሳቸውም በእግዚአብሔር ሕግ እንዲድኑ። ወንድሞች ሆይ ይህን ዓለም አትውደዱ፣ ዓለም ኑረቱም አላፊ ነው ነው ሉስ ዘህወር ላዊ ከቀ ማይበረነ በእንተ ቅዱሳን ሕሩያን አርዳኢከ ናዝዘነ በሳ ክርስቲያን ከቅድስ ተሳረርካ በእንቲያ ሆሞ ባርክ ላይ ላባጋ መሬትከ ዋብዝሃ ለዛቲ አጸድ ወይን እንተተከልካ በየማነ ከቅዱስ በኢየሱስ ክርስቶስ ይህነ ዘቦቱ ለከ ምስሌውም ስለ ቅዱስ ንፈስ ስብሐት ወይ ዜኖ ዘልፈን ወለዓለም ዓለም። የሐዋርያ ሥራ ምዕራፍ 23 ከቁጥር 15 እስከ 22 አሁንም ወደ ሻለቃው ሂዱና የምትመረምሩትን የምትጠይቁትን አስመስላችሁ ጳውሎስን እንዲያመጣው ንገሩት። እኛ ግን ወደ እናንተ ከመድረሱ አስቀድሞ ልንነግረው ቆርጠናል። የጳውሎስ የእኅቱ ልጅ ምክራቸውን በሰማ ጊዜም ሄደ። ወደ እስር ቤቱም ገብቶም ለጳውሎስ ነገረው። ጳውሎስም የመቶ አለቃውን ጠርቶ የሚነግረው ነገር አለና ይህንን ልጅ ወደ ሻለቃው አድርስልኝ አለው። የመቶ አለቃውም ልጁን ይዞ ወደ ሻለቃው ወሰደውና እስረኛው ጳውሎስ ይህንን ልጅ ወደ እናንተ እንዳደርሰው ለመነኝ የሚነግርህ አለውና አለው። ሻለቃውም ይህን ቅዱስ አምላክ አባዚ ኩሎ ቅዱስ የአባታችንን የአብርሃምን መስዋዕት የተቀበል ከአምላካችን እግዚአብሔር ስለ ልጁ ስለ ይስሐቅ ፈንታ ቤዛ ሊሆን በጉን አዘጋጅተህ ያወረድክለት አቤቱ እንዲሁ መስዋዕታችንና የዚህን የጣናችንን መዓዛ ተቀበል። በእርሱም ጊዜ በእርሱም ፈንታ
ይቅርታና ቸርነትን ብዛ ከላይ ላክልን። ከክፉ ኃጢአታችን ሽታ ሁሉ ንጹሕ እንሆን ዘንድ ሰውን የምትወድ ሆይ በንጽህና ምስጋና ፊት እናገለግል ዘንድ የበቃን አድርገን። በሕይወታችን ዘመን ሁሉ በእውነትና በንጽህና በደስታና በሐሴት ሰላም ለኩልክሙ ስለመንፈስከ አሜን። ኪራይ ላይ ሶም እግዚኦ ተሳለነ አሜን። ኪራይ ላይ ሶም እግዚኦ ተሳለነ በእንተ አሜን። ኪራይ ላይ ሶም እግዚኦ ተሳለነ ወመስለ ቅዱስ መንፈስ ጽሃቱ ዜነው ዘልፈን ወለዓለም ዓለም ድህነተ ሥጋ ድህነተ ነፍስን የምንለምንሽ ክብርን የተመላ ቅድስት ሆይ ደስ ይበልሽ። ሁል ጊዜ ድንግል የምትሆኝ አምላክን የወለድሽ የክርስቶስ እናቱ ሆይ ኃጢአታችንን ያስተሰርይልን ዘንድ ወደ ልጅሽ ወደ ወዳጅሽ ጸሎታችን አሳርጊልን። በእውነት የጽድቅ ብርሃን የሚሆን አምላካችን ክርስቶስን የወለድሽልን ንጽሕት ቅድስት ድንግል ማርያም ሆይ ደስ ይበልሽ። ንጽሕት ድንግል ሆይ ለነፍሳችን ይቅርታ ያደርግ ዘንድ ኃጢአታችንንም ይቅር ይለን ዘንድ ወደ ጌታችን ለምኝልን። በእውነት ለሰው ወገን አማላጅ የምትሆኝ አምላክን የወለድሽ ንጽሕት ቅድስት ድንግል ማርያም ሆይ ደስ ይበልሽ። የኃጢአታችንን ስርየት ይሰጠን ዘንድ በልጅሽ በክርስቶስ ፊት ለምኝልን። በእውነት ንግሥት የምትሆይ ንጽሕት ቅድስት ድንግል ማርያም ሆይ ደስ ይበልሽ። የባሪያችን መመኪያ ሆይ ደስ ይበልሽ። አምላካችንን አማኑኤልን የወለድሽልን ሆይ ደስ ይበልሽ። በጌታችን በኢየሱስ ክርስቶስ ፊት እውነተኛ አስታራቂ ሆነ የታስቢን ዘንድ ለምንሻለን። ለነፍሳችን ይቅርታ ያደርግ ዘንድ ኃጢአታችንን የሚያስተሰርይልን ዘንድ ክርስቶስ ተንሥአ ሞተ ወኬዶ ለሞት እለ ውስተ መቃብር ዋበ ሕይወተ ዘለዓለም ረፍተ
ያያል ቅዱስ ያው ዘይና ጉዘ ተጠምቀ በዮርዳኖስ ወደ ሰቅለ ለጻለስ ቀደሳል እንደግዮ ቅዱስ እግዚአብሔር ቅዱስ ያያል ቅዱስ ያው ዘይና ለደሳ ሙታና መሳለ ስለታርገው ሶስ መቶ ለፈረማነው ዳግመይ በጾስ አድገን ለዮሐን ተንሳል እንደግዮ ሰዓት ላይ ሰዓት ነው ሰዓት ነው ለዝግዱስ ዘይ ዘይ ቸርነት እንድትጠብቀን ለምንሃለን። አገራችንን ከጠፋት ህዝቧን ከስደት እንድትሰውርልን በመከራ በጭንቀት በህማም በእስር ቤት በረሃብ በችግር ያሉ ወገኖቻችንን አንተ በቸርነት እንድትጠብቃቸው እንድትጎበኛቸው እንማጸናሃለን። ቅዱስ አምላክ ሆይ በስጋም በነፍስም በመንፈስም ህዝብ የሚመሩ የሚያስተዳድሩ መሪዎችን ልቦናውን ማስተዋሉን ጥበቡን አድላቸው። አምላካችን ሆይ በዚህች ዕለት በጸሎታችሁ አስቡን አትርሱን ያሉትን
ኃይለ ሚካኤልን፣ ብስራተ ገብርኤልን፣ አስበ ሥላሴን፣ ተክለ ጊዮርጊስን፣ ወልደ ገብርኤልን፣ ክንፈ ገብርኤልን፣ ግብረ አምላክን፣ ኃይለ ኢየሱስን፣ ወልደ ጊዮርጊስን፣ ወልደ ሥላሴን፣ ወለተ ብርሃንን፣ ወለተ ጊዮርጊስን፣ ወታ ገብርኤልን አንተ በቸርነት በሕይወት በጤና በሀብት በረከት ጠብቃቸው። በዚህች ዕለት መታሰቢያ የተደረገላቸውን እግዚኦ አይርፍ ነብሳት አግብርቲከ ወይማቲከ ዘርአ ቡሩክ ኃይለ ሚካኤል አማሃ ገብርኤል ወለተ ኪዳን አጸደ ማርያም ጽጌሃና ሴተ ማርያም ሀገር ሕይወት መንግሥተ ሰማያትን አውርስልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርን ለዘላለሙ አሜን። ኦ ሰሎስከ ዶስ ማረን ኦ ሰሎስከ ዶስ ማከን ኦ ሰሎስከ ዶ አሰሮ ለሰይጣን ሰላም ሆነ። ስብሐት ወክብር ለስሉስ ቅዱስ ይደሉ ተሳለ አመ ለኩልክሙ አቤቱ አምላካችን እግዚአብሔር ኢየሱስ ክርስቶስ ሆይ ቅዱሳን ለሚሆኑ ደቀ መዛሙርትና ንጹሐን ለሚሆኑ ሐዋርያት እንዲያልሃቸው እናንተ ዛሬ የምታዩትን ያዩ ዘንድ ብዙ ቅዱሳን ነቢያት ወደዱ አላዩ። እናንተ ዛሬ የምትሰሙትን ይሰሙ ዘንድ ወደዱ አልሰሙም። የእናንተ ያዩ ዓይኖቻችሁ የሰሙ ጆሮቻችሁ የተመሰገኑ ናቸው። ወከማሆሙ ለነኔ ይረጽየነ ድልዋነ ንስማእ ወነ ወንጌልከ ቅዱስ ወጸሎቶሙ ለቅዱሳን ጸልይ
ለቀደሙ ነው ይማርፎሙ ወለዶ ያነፊ ፍጥና ፈወሶሙ ስማአንተ ወቶ ይወተ ኩልነ ተስፋ ኩልነ ወባላየ ኩልነ ወመንጸየ ኩልነ ወለከነፊ ኗ አቆት የተስካሪ አምላ ለማለ እስመሰ
ክርስቶስ ቅድሰን በኩሉ በረከት መንፈሳዊ ያበሄሉ ሊባርክ ላይለ ኩልነ ወቅድሰን በኩሉ በረከት መንፈሳዊ ያበሄሉ ሊባርክ ላይለ ኩልነ ወቅድሰን በኩሉ በረከት መንፈሳዊ ክርስቲያን ሆረ መስረ መላእክት ወለት ቀነው ሎት ወፍራት ወራን ወትረይስ የበህዎ በኩሉ ጊዜ መሃድ ወልድ ከዘቦቱ ለከ ምስሌው አምላካችንና መድኃኒታችን ሰውን የምትወድ እግዚአብሔር ሆይ ቅዱሳን የሚሆኑ ደቀ መዛሙርትና አገልጋዮችን ንጹሐን ሐዋርያትን ወደ ዓለም ሁሉ ዳርቻ የሰደድሃቸው አንተነ የመንግሥትን ወንጌል ይሰብኩና ያስተምሩ ዘንድ በሕዝብም መቅውስጥ ያለውን ደዌ ሁሉ በሽታውንም ሁሉ ያድኑ ዘንድ ከዓለም አስቀድመው የነበረውና የተሰወረውን ምስጢር ያስተምሩ ዘንድ ታችን አምላካችን ሆይ ብርሃንና ብዛን ጽርቅህን ላክልን። የሐሳባችንና የልቦናችንን ዐይኖች አብራልን። የከበረ የወንጌልን ቃል በመጨከን እንሰማ ዘንድ የበቃን አድርገን። የምንሰማ ብቻ አይደለም እንደ ሰማ ልንሰራውም ነው እንጂ ስለ አንዱ ፈንታ 30ና 60 መቶ የሚያማረ በላያችን ያፈራ ዘንድ የወገኖችን ኃጢአት ያስተሰርይ ዘንድ ለመንግሥተ ሰማያትም የበቃን ነውን ዘንድ Oh.
እግዚአብሔር ረሃብ አዜ ኩሉ ቡሩክ ወልድ ዋህድ እግዚእነ ኢየሱስ ቡሩክ መንፈስ ቅዱስ ጰራቅሊጦስ እግዚአብሔር ስለ ኩል ወንጌል ዮሐንስ ረዶ ሐዋርያሁ ለእግዚእነ አምላክ ነው ወዳይነ ኢየሱስ ክርስቶስ ኖቶ ስባሄ መድረስ ካርያም ለዓለም ዓለም አሜን። የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ መጨረሻው ወምድኅረ መሶ ይቤሎ እግዚእ ኢየሱስ ለስምዖን ጴጥሮስ ስምዖን ወልደ ዮናን ታፈቅረኒኑ ፈድፋደ እምሉ ምሳም ከበሉ በኋላ ጌታ ኢየሱስ ስምዖን ጴጥሮስ ይሁን ስምዖን ጴጥሮስን የዮና ልጅ ስምዖን ከነዚህ ይበልጥ ትወደኛለህን አለው። እርሱም አዎን አቤቱ እኔ እንደምወድ አንተ ታውቃለህ አለው። ጌታ በጎችን ጠብቅ አለው። ዳግመኛም የዮና ልጅ ስምዖን ትወደኛለህ አለው። እርሱም አዎን አቤቱ እንደምወድ አንተ ታውቃለህ አለው። ጠቦቶችን ጠብቅ አለው። ሶስተኛ ጊዜ ጌታ ኢየሱስ የዮና ልጅ ስምዖን ትወደኛለህ አለው። ኢየሱስም ጴጥሮስም ሶስት ጊዜ ትወደኛለህ ስላለው ተከዘ።
አቤቱ ሁሉን ታውቃለህ፣ እኔም እንደምወድህ አንተ ታውቃለህ አለው። እንኪያስ በጎችን ጠብቅ አለው። እውነት እውነት እልሃለሁ፣ አንተ ጎልማሳ ሳለህ በገዛ እጅህ ወገብህን ታጥቀህ ወደ ወደድከው ትሄዳለህ። በሸመገልክም ጊዜ ግን እጅህን ታነሳለህ፣ ወገብህንም ሌላ ሰው ያስታጥቀሃል፣ ወደማትወደውም ይወስድሃል። በምን ሞት እግዚአብሔርን ያገለግል ዘንድ እንዳለው ሊያመለክት ይህንን ተናገረ። ይህንንም ብሎ ተከተለኝ አለው። በወልድ አመነ የዘላለም ሕይወት አለው፣ በወልድ አላመነ ግን ይፈረድበታል። ሰማ ዘንድ እንሳለመውም ዘንድ በእርሱም ደስ ይለን ዘንድ ለዚህ በቃን ያደረገን ሁሉን የያዝህ አምላካችን እግዚአብሔር ሆይ ለአንተ ምስጋና ይገባል። ዳግመኛም ክቡር የሚሆን የወንጌልህን ቃል በልቡናችን ትጽፍ ዘንድ እንለምንሃለን፣ እንማልድሃለን። ጌታችን ኢየሱስ ክርስቶስ በገባበት በዚህ በመሠዊያህ ልመናችን ተቀበል። በእኛም በወገኖቻችንም ላይ ይቅርታህና ቸርነትህን ላክ። በአንድ ልጅ ለአንተ ምስጋና አካሊነትም ይገባሃልና ለዘላለሙ ምስለ መንፈስ ዘ ኩሎ ይዘ እግዚአብሔር አብ ለእግዚእነ አምላክ ነው መድኃኒነ ኢየሱስ ክርስቶስ ስዕል ወናስ ስምነ ወርት ከመፍቀሬ ሰብ ተዘከረ እግዚኦ ሰላም ቤተ ክርስቲያን ከቅድስታት የጉባኤን ታዋርያት ንጣለውን ጽምቃ አጽናፋለ ህዝበ ወኩሎ መራሄ ባርኮ ሰላም
ንሳ ያልገባ ራሱን በንሳ ላጸዳ ግን አይቀበል።
ለሰይጣንና ለመልእክተኞቹ በተዘጋጀ በሰማያዊ እሳት እንዳይቃጠል በልቦናው ልዩ ሐሳብ ቂም በቀል ያለበት ይኖር አይቅረብ። እጄን ከውጫዊ ድብ ንጹሕ እንዳደረግኩ እንዲሁ ከሁላችሁ ንጹሕ ደም ንጹሕ ነኝ። ደፍራችሁ ንስሐ ሳትገቡ በንስሐ ሳትመለሱ ከክርስቶስ ሥጋና ደም ብትቀበሉ ከእርሱ ለመቀበላችሁና ለመተላለፋችሁ ተላለፍ የለብኝም። ኃጢአታችሁ ንስሐ ለመግባታችሁ በራሳችሁ ይመለሳል እንጂ እኔ ከበደላችሁ ንጹሕ ነኝ። ይህን ሊቀ ጳጳሱን ቃል ያቃለለ የሳቀና የተነጋገረ ወይም በቅዱስ ቤተ ክርስቲያን ውስጥ በክፋት የቆመ ቢኖር ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳሳዘነው ይወቅ ይረዳ። ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ከእግዚአብሔር ከአምላኩ ዘንድ ይቀበላል። አቤቱ ጌታዬ አምላኬ ሆይ ስርዓትን የሰራ ሰላምና ፍቅርን የምትሰጥ ክፉን ሊና ሁሉ ቂምንም ቅናትንም ስጋዊ ፈቃድን ሁሉ ከኔ ያርቅልኝ። በበጎ ሕይወታቸው ሰላምና በፍቅር ወራት ካገለገሉ ክቡራን ባሮች ጋር አንድ ሆን እንደሆን አድለኝ። ከሰማይ የወረድ ከሰማያውያንና ከምድራውያን ጋር ሰላምን ያደረግከ አንተንም ያመሰግኑ ዘንድ ወገኖች ሁሉ የሰበሰባቸው አንተነ ምስጋና የሚገባ ስለሆነ ለዘላለሙ ጸሎት ተነሱ። አቤቱ ይቅር በለ ም ለሁላችሁ ይሁን ከመንፈስ ጋራ ራቤየ ዘላለም ዘላኮ ለሰ ሙስና ገናና የምትሆን እግዚአብሔር ሆይ ያለ ጥፋት ሰውን የፈጠረው አስቀድሞ በሰይጣን ቅናት የገባውን ሞት ያው በሚሆን ልጅ በጌታችን በአምላካችን መድኃኒታችን በኢየሱስ ክርስቶስ መምጣት አጠፋ። የሰማይ ሰራዊት እንዲህ እያሉ አንተን የሚያመሰግኑ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ትምረቱ ለሰለዮ በእንተ ሰላም ፍጽ በበይናቲነ በአምሃ ቅድሳት እንበለ ኩነኔ ማብጥቀ ቅድስት እንተይቲን በለሞት ሰማያዊ በኢየሱስ ክርስቶስ ዜነ ዘቦቱ ለከ ምስሌው ምስለ ቅዱስ መንፈስ ስብሐት ወይዜን ወዘልፈን ወለዓለም ዓለም አኮቴተ ቁርባን ዘቅዱስ ዲዮስቆሮስ ጸሎቱ መበረከቱ ያሉ ምስለ ርእሰ ሊቃነ ጳጳሳቲነ አባ ማትያስ ወበዞ ሊቀ ጳጳስነ አባ መልከጼዴቅ ወምስለ ኩልነ ህዝበ ክርስቲያን ወይቀባ ለሀገሪትነ ኢትዮጵያ ለዓለም ዓለም እግዚአብሔር ምስለ ኩል
አበግዚአብሔር ቅዳሴ መላእክትን ተልእኮተ አርድእትን ዘማሬ ዳዊትን የተቀበልከ አምላክ ሆይ ቅዳሴያችንን መሥዋዕታችንን የጣናችንን መዓዛ ተቀብለ በረከተ ሥጋ በረከተ ነፍስ አድለን። ቅዱስ አምላክ ሆይ አገራችንን ከጥፋት ሕዝቧን ከስደት ሰውርልን። በመከራ በጭንቀት በሕማም በእስር ቤት በረሃብ በችግር ያሉ ወገኖቻችንን አንተ በቸርነት ጎብኝልን። አምላካቸው አስቡና አትርሱን ያሉትን በቸርነት አስባቸው። ያረፉትን በሰማያዊ መንግሥት አስብልን። አቡነ ዘበሰማያት እምቅድመ ከዘላለም ድረስ እግዚአብሔር በመንግሥቱ አለ። እግዚአብሔር በሦስትነቱ አለ። እግዚአብሔር በመለኮቱ አለ። ከጎነ ከጓና ከጽባ በፊት ከማልትና ከሌሊት በፊት መላእክት ሳይፈጠሩ እግዚአብሔር በመንግሥቱ አለ። ሰማያት ሳይዘረጉ የእብስ ቤት ሳይታይ አምልማላት ሳይበቅሉ እግዚአብሔር በመንግሥቱ ነበረ። ከፀሐይና ከጨረቃ ከከዋክብትም በፊት ከብርሃናትም መመላለስ በፊት እግዚአብሔር መንግሥቱ ነበረ። ከሚንቀሳቀሱ እንስሳት በፊት ከሚበሩም አዕዋፍ በፊት ከባሕር አራዊትም በፊት እግዚአብሔር መንግሥቱ ነበረ። አዳምን በእርሱ አምሳልና አርአያ ሳይፈጥረው ትእዛዙንም ሳያፈርስ እግዚአብሔር መንግሥቱ ነበረ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ። ቅዱስ እርሰ ሊቃነ ጳጳሳት አባ ማትያስ ልዩ ሶስ የምትሆን አብ ወልድ መንፈስ ቅዱስ የሚፋቀሩ የክርስቶስ ወገኖች የሚሆኑ ሕዝብን በሰማውያንና ምድራውያን በረከት ባር። በእኛ ላይ መንፈስ ቅዱስን ጸጋላ የቅድስት ቤተክርስቲያን ደጆ በምሕረትና በሃይማኖት እንዲከፍቱ አድርግልን። እስከ መጨረሻ የቱ ህቅታም ድረስ ልጅ ሶስነት ማመንን ፈጽምልን። ጌታዬ ኢየሱስ ክርስቶስ ሆይ የታመሙ ወገኖችን ወም የሄዱትና እንግዶች የሆኑትን አባቶቻችንን ወንድሞቻችን ምርት በሰላምና በጤና ወደ ቤታቸው መልሳቸው። ለሰማዩንም ነፋስ ባር፣ ዝናሙንም በዚች ዓመት የሚያፈራው የምድር ፍሬ እንደ ቸርነት ባር። ዘወትር ተላና ደስታና ሰላምህንም አጽናልን። ሁልጊዜ ለእኛ በጎ ነገር ሊያደርጉልን ጽኑዓን የሚሆኑ የነገሥታቱን ልቡና መልስ። በቅድስት ቤተ ክርስቲያን ሁልጊዜ ለሚሰበሰቡ ለቤተ ክርስቲያን ሊቃውንት ፍቅርን ስጥ። ለሁሉም ለእያንዳንዱ በየስማቸው ኃያላን በሚሆኑ በነገሥታቱ ፊት ሰላሙን አብዛላችሁ። አምላካችን ሆይ በቀናች ሃይማኖት ነው ያንቀላፉትና ያረፉትን የአባቶቻችንና የወንድሞቻችንን የእህቶቻችንን ነፍስ አሳርፍ።
አምላካችን ክርስቶስ ወይ ኢየሩሳሌም ሰማያት ዋጋቸውን የከፍላቸው ዘንድ ታና ቁርባ ወይንና ሜሮን ዘይት መጋረጃም የንባ መጻሕፍቶችን የቤተ መቅደስን እናዋት በመስጠት የሚያገለግሉትንም ባህር ይቅርታን ያገኙ ዘንድ ከእኛ ጋር የተሰበሰቡትን ሁሉ አምላካችን ክርስቶስ ወይ ይቅር በላቸው። በሚያስፈራና በሚያስደነግጥ በመንበር ፊት ምጽዋት ያመጡንም ተቀበላቸው። የተጨነቀችቱን ነፍስ ሁሉ አሳርፍ። በሰንሰለት የታሰሩትን በስደትና ምርኮ ያሉትንም መሪር በሆነ አገዛዝ የተያዙትንም አምላካችን ሆይ በቸርነት አድናቸው። መምህራችን ኢየሱስ ክርስቶስ ሆይ ወደ አንተ በምንማልድበት ጊዜ እንድናስባቸው ያዘዙን ሁሉ በሰማይ መንግሥት አስባቸው። ሀጥባሪያን የንማስበኝ አቤቱ ሕዝብን አድን ርስትህንም ባት ጠብቃቸው እስከ ዘላለሙም ከፍ ከፍ አድርጋቸው። ማሮሙ እግዚኦ ተሳሎሙ ለሊቃነ ጳጳሳት ጳጳሳት ኤጲስቆጶሳት ቀሳውስት ወዲያቆናት ወኩሎሙ ሕዝበ ክርስቲያን። ሰማይ ይስማ፣ ምድርም ታድምጥ፣ የምድርም መሰረቶች ደንግጡ። የተቀመጣችሁ ተነሱ። በአባቱ ፈቃድ ወረደ፣ በማርያም ዘንድ እንግዳ ሆነ። እግዚአብሔር በንጽሕ ድንግልናዋ ተወለደ። ወደ ምስራቅ ተመልከቶ በእንስሳት በረት ተጨመረ፣ የንጉሡንም እጅ መንሻ ተቀበለ። ከእናቱ ጡቶች ምግብን እየለመነ እንደ ሕፃናት አለቀሰ። በግልጥ ተመላለሰ፣ እንደ ሰውም ታየ። በየጥቂቱ አደገ። በሰላሳ ዘመን በዮርዳኖስ ተጠመቀ። እንደ ሰው ሆኖ ለመጾም በገዳም አደረ። ከዲያብሎስ ዘንድ ተፈተነ። የጨለማን መኳንንት በአምላክነቱ ሻረ። ተሰጦውን መልሶ ቅዱስ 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 እግዚአብሔር ጸባኦት ብጹም መልአከ ሰማያት ሦስትነቱ ቅዱስ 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 ይባላል። እርሱ ንጉሥ ሲሆን እንደ ባሪያ ትሕትናውን አሳየ። ተዘከረ ዘመስከል ሰውን የፈጠረ እርሱ እጁን ለማም ዘረጋ።
አዳምን ከኃጢአት ቀንበር ነጻ አድርገው ዘንድ አንስ ቅዱሳን ወለሐዋርያት የሆኑ ንጹሐን ወይቤሎሙ ንጹሑ ብሉ ዝህብስት ሥጋዮቱ ለዘበእንቲአክሙ ይትፌደ ለዕርገተ ኃጢአን ቀደሰ ወውሃቦሙ ለእሊያሁ አርዳዮሁ ቅዱሳት ወለሐዋርያት ንጹሐን ወይቤሎሙ ስትዩ ዝጽዋ ደሜ ውእቱ ለዘበእንቲአክሙ ለቤዛ ብዙኃን አሜን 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 አመን ንሴ ባከ ዘይነ ወአምላክነ ዘንቱ እቱ ባማን ናምን ያዙት የመላእክት ሠራዊት በመፍራትና በመንቀጥቀጥ የሚቆሙለት እርሱን በአደባባይ አቆሙት። በእንጨት ላይ ሰቅለው በቀኖች ቸነከሩት። ራሱን በዘንግ መቱት። ጎኑን በጦር ወጉት። ለጉበኞች እስራኤል ከአንድ ድንጋይ ላይ ያጠጣቸው። ለጥሙ ከከርቤ ጋር የተቀላቀለ ሞትን አጠጡት። ሞተ ዘይመውት ሞተ ከመይዛሮ ለሞት ሞተ ከመያዮሙ ለሙታን የማይሞት እርሱ ሞተ። ሞትን ይሽረው ዘንድ ሞተ። ሙታንን ያድናቸው ዘንድ ሞተ። በቃል ኪዳኑ ተስፋ እንደተነጋ እንደተናገረው ነዜኑ ሞት ከእግዚኦ ወትንሣኤ ከቅ ተከ ወዳግም መጽአ
አተከ ነሲባክ ከ ወታመነከ ነሰለከ ወላስተበቁ ኦዋከ ዝነ ዋማ ከእንጨት አወረዱት፣ በፍታ ገንዘው በአዲስ መቃብር ቀበሩት። አመሳልስት ሰለት ተንስ ከሙታን ተለይቶ ተነሳ። የተሰበሰቡ ደቀ መዛሙርት ወዳሉበት ገባ። በጥራጽዮንም ታያቸው። በአርባኛው ቀን ወደ ሰማይ ባረገ ጊዜ የአብን ተስፋ ደጅ ጽኑ ብሎ አዘዛቸው። በሐምሳ ዕለት ፈኖ ሎሙ መንፈሰ ቅዱሰ ከመዘ እሳቱ ተናገሩ በነገረ ሁሉ በአውርት ወከማሆሙ ፈኑ ውእተ መንፈሰከ ቅዱሰ ድበ ዝንቱ ህብስት ወላይለ ዝንቱ ጽዋ ይረስዮ ስጋሁ ወደሙ ለእግዚእነ አምላክ ነው መድኃኒነ ኢየሱስ ክርስቶስ። አሜን። እግዚኦ መሐረን እግዚኦ መሐረን እግዚኦ ተሳ በኩላ ለዘላለም ከኃጢአት ለማንጻት የሆናቸው ዘንድ ወገኖች ሁሉ አንድ አድርገ ስጥ። አሜን። ነበር መዘዝያከ መንፈስ ቅዱስ ወፈውሰነ በዘንቶ ዘቦራ ከማበከነ ያው ዘለቆሎ አለም ወላ አለም አለ ከመንፈስ ቅዱስ ዘመቁሰ
በስሙ ሰረፍኖታ የተበባ ሀገሩ አውዴት ነው ማደሪዋ ሶዴት ነው ቦታው አውዴት ነው የጎዳናዋን ፍለጋ በወዴት ተገኘ ባህሩን ተሻግሮ በቀዩ በቀር ገዛ ማን ነው ከደመናትስ በላይ ወጥቶ ያወረዳት ማን ነው ማቲ ጎዳናዋን ያውቃትም በሰውም ዘንድ የለችም ከሰው ሁሉ ተዘነጋች ከሰማዩ አፍም ሁሉ ተሰወረች እርሷን የገዙ ከእግዚአብሔር ጋር ተወዳጁ እርሷን የሚጠሏት ሞትን ይወዳሉ ከፀሐይ ይልቅ ታምራለች ከከዋክብት ማኗኗ እርሷ ቀዳማዊት እንደመሆኗ ከብርሃን ጋር ስትነጻጽር ትገኛለች በእርጅና ሳለች ሁሉን ታድሳለች በየትውልዱ በጻድቃን ሰውነት ትፋለሳለች ከከበረ እንቁ እርሷ ትበልጣለች ክብርም ሁሉ መጠኑ አይደለም ምክር እውቀት አላት ጽንጽን አይምሮም አላት ነገስታቱም በእርሷ ይነግሳሉ ሀያላም በእርሷ እውነትን ይጽፋሉ ደጋጎቹ በእርሷ ይከብራሉ መኳንንትን በእርሷ ምድርን ይዛሉ የሚወዷትን ትወዳለች ሕጓን የሚጠብቁትንም ትጠብቃቸዋለች እርሷንም የሚሹ ባለሟልነትን ያገኛሉ በእውነት መንገድ ትመላለሳለች
በእውነት ፍለጋም ትመላለሳለች። ለሚያውቋ ሰዎች ብልን ትሰጣቸው ዘንድ መዝገባቸውን ተላ ትሞላ ዘንድ ሁሉን የሚያውቅ እርሱ ያውቃታል። ሁሉን የሚረዳ እርሱ ጎዳናዋን አሳመረ። እርሱ ለባለሟሉ ለቅዱሱም ለቅዱ ባለሟሉ ለያዕቆብ ለቅዱሱም ለእስራኤል ሰጠው። ከዚህ በኋላ በምድር ላይ ታየች፣ እንደ ሰውም ተመላለሰች። እነሆም ቤትም ሰራች፣ ሰባት ምሰሶዎችን አቆመች፣ የእርሷንም ምርዳ አረደች። በማድጋዋም የእርሷን ወይን ጨመረች፣ የእርሷንም ማዕድ አዘጋጀች። ባሮቿን ላከች፣ በረጅም ስብከት ሰነፍ የሆነ ሰው ወደ እኔ ይምጣ እያለች እውቀት ያነሳቸውን ትጠራለች። ኑ የእኔን ኅብስት ብሉ፣ የእኔንም ወይን ጠጡ፣ ስንፍናንም ትታችሁ ኑሩ እያለች ጥበብስ መድኃኒነ ውእቱ ዘቤዘወነ በተባ ስጋሁ ወተሳየጠ ተደሙ ወሃረ እነ ለመንግስቱ ለዓለመ ዓለም ጸልዩ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል ወስብሐት ለዓለመ ዓለም። ቸርነት ነው እንጂ እንደ በደላችን አይሆን። ላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሆን። ካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሆን። ሰራዊተ መላእክት ሆ ለመዳኔ አለም ይቀቁሙ ቅድሜሁ ዓለም ስጋሁ ወደሙ ለመድኃኔ ዓለም የንስሐ ጸሎት። አቤቱ ዓለሙን ሁሉ ያዝ፣ ጌታችን እግዚአብሔር አብ
የነፍሳችንና የስጋችን የደመነፍሳችን ቁስል የምታድን አንተ ነህ። አቤቱ በአንድ ልጅ በጌታችን በአምላካችን መድኃኒታችን በኢየሱስ ክርስቶስ አፍ ተናግራልና አባታችን ለቅዱስ ጴጥሮስ እንዲህ ብሎ የተናገረው አንተ አለት ነህ፣ በዚህች አለት ላይ ክብርት ቤተ ክርስቲያን እሰራታለሁ። የሲኦል ደጆች ሊያጠፏትና ሊያናውጧት አይችሉም። ለአንተም የመንግሥተ ሰማያት መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆን ዘንድ፣ በምድር የምትፈታው በሰማይ የተፈታ ይሆን ዘንድ። አቤቱ ወንዶችም ሴቶች ባሮች ሁሉ በየስማቸው የተፈቱ ነጻ የሚወጡ ሆኑ። በመንፈስ ቅዱስም ቃል በደረኛ በመሆን በእኔም በአገልጋይ በአባ ፊልጶስ ቃል በማወቅ ወይም ባለማወቅ ቢሰሩ አቤቱ ሁሌም ባሮችን አባቶችና ወንድሞችን እናቶችና እህቶችን አጽንተ ጠብቃቸው። ዳግመኛ ተበደለኛ የመሆን እኔንም ወራዳነትን አይተፍታኝ። ልዩ ሶስት በሚሆኑ በአብና በወልድ በመንፈስ ቅዱስም ቃል የተፈታ አይወጡ የሆኑ አጥ በደለኛ በመሆን በእኔም በአገልጋይ ቃል መሐሪ ባይ ሰውን የምትወድ አምላካችን እግዚአብሔር ኃጢአት የምታርቅ ወንዶችና የሴቶች ባሮችን ንስሐቸውን ተቀበል። የዘላለም ደህንነት የሚሆን ብርሃንን ግለጽላቸው። አቤቱ ኃጢአታቸውን ሁሉ ይቅር በላቸው። ቸር ሰውን የምትወድ አንተነና ቅርባ አምላካችን እግዚአብሔር ሆይ መዓት የራቀ ምሕረት የበዛ እውነተኛም የምትሆን የኔንም ኃጢአቴን አስተስሪልኝ። ወንዶችና ሴቶች ባሮችን ሁሉ ከበደልም ሁሉ ከመርገምም ሁሉ አድናቸው። በቃላችንም ቢሆን በስራችንም ቢሆን በሐሳባችንም ቢሆን አቤቱ አንተ ብንበድል ተውልን፣ አስተስሪልን፣ አቃልልን፣ ይቅርም በለን። አምላካችን እግዚአብሔር ሆይ አንተ ቸር ሰው ወዳጀንና አቤቱ የተፈታን ነጻ የሚወጣን አድርገን። ወገኖችን ሁሉ በታቸው ኃጥእ መሆን የንባሪያን ፍታኝ። አቤቱ የጳጳሳቱን አለቃ አባ ማትያስን አስበው። ፋን ሌቱ የሚሆን ሊቀ ጳጳሱን አባ መልከጼዴቅን አስበው። አምላካችን ሆይ ለብዙ ዘመናትና ለረጅም ወራት በእውነትና በሰላም መጠበቅ ጠብቃቸው። አቤቱ ሀገራችን ኢትዮጵያን አስባት። የሚጣሏትንና ጠላቶቿን ፈጥና አስገዛላት። የጳጳሳቱን አለቆች ጳጳሳቱንና ኤጲስቆጶሳቱን ቀሳውስቱንና ዲያቆናቱን አንባቢያንና መዘምራኑን ደናግሉንና መነኮሳቱን ባልቴቶችና እናት አባት የሞቱባቸውን ወንዶችንና ሴቶቹን ሽማግሎቹን ልጆቹን ክብርት በምትሆን በዚች ቤተ ክርስቲያን ያሉትን የቆሙትንን የክርስቲያን ወገኖች ሁሉ ክርስቶስን በአምን አጽናቸው። አቤቱ በቀናች ሃይማኖት ሆነው ያረፉትንና የሞቱትን የአባቶቻችንን የፓትርያርኮቹን አባ ባስልዮስን አባ ቴዎፍሎስን አባ ተክለ ሃይማኖትን አባ ጳውሎስን አባ መርቆሪዎስን የብፁዓን ሊቃነ ጳጳሳቱን የጳጳሳቱንና የኤጲስቆጶሳቱን የቀሳውስቱንና የዲያቆናቱን የአባቶቻችንን የእናቶቻችንንና እህቶቻችንን ሁሉ አስባቸው። ነፍሶቻቸውን በአብርሃምና በይስሐቅ በያዕቆብ አጠገብ አኑርልን። እኛንም ከኃጢአትም ሁሉ ከመርገምም ሁሉ ከበደልም ሁሉ ከክደትም ሁሉ በሐሰት ከመማልም ሁሉ ከመገዘትም ሁሉ ክደትም ሁሉ በርኩሰትም ሁሉ ዓለማውያን ጋር አንድ ከመሆን አድነን። አቤቱ ጥበብና ኃይልን ልብና ልቦናን እውቀትንም ስጠን። እንግዲህ ከሚፈታተነን ከሰይጣን ሥራ ሁሉ እስከ ዘላለሙን ርቅ እንሸሽም ዘንድ አቤቱ ሁል ጊዜ ፈቃድህን ውድህንም እንሠራ ዘንድ ስጠን። ስማችንን በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ጋር አጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላ አንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም Thank you.
ምስለ ኩልከ Christos is
እግዚኦ ማረነ እግዚኦ አጋችን እግዚአብሔር ሆይ በነሳው ስለዳር ለከኖ የተመልከት እንደ ቅርታ በዛት ይቅር በላቸው
ነጀርነትን ብዛት በደላቸውን አጥፋላቸው፣ ከክፉ ነገር ሁሉ ጠብቃቸው፣ ሰውራቸው፣ የቀደመ ስራቸውን ይቅር ብለህ በሰላም ነፍሳቸውን አድን። ከቅድስት ቤተ ክርስቲያን አንድ አድርጋቸው። ተቀዳሚ ተቀጣይ በሌለው በአንድ ልጅ በጌታችን አምላካችን መድኃኒታችን በኢየሱስ ክርስቶስ በይቅርታውና ምሕረቱ ከቅድስት ቤተ ክርስቲያን ጨምራቸው። በእርሱ ያለ ክብር ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ። ጸሎት ተነሱ ይቅር በለን። ሰላም ለሁላችሁ ይሁን። ስጋ ቅዱስ ዘበአማን ዝሁቱ ዘእግዚእነ አምላክ ነው መድኃኒነ ኢየሱስ ክርስቶስ ዘይቱ አብ ለምድን ለምድን ለሕይወቱን መድኃኒነ ስርየተ ኃጢአት ለእለ ይትነሱ እምኔሁ በአሜን። ደም ክቡር ዘበአማን ዝሁቱ ዘእግዚእነ አምላክ ነው መድኃኒነ ኢየሱስ ክርስቶስ ዘይቱ አብ ለሕይወቱን መድኃኒነ ስርየተ ኃጢአት ለእለ ይትሜጠው እምኔሁ በአሜን። እስመ ዝንቱ ውእቱ ስጋሁ ወደሙ ለአማኑኤል አምላክነ ዘበአማን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሃይማኖተ አበው። ስለዚህም ተነሳ በስጋውም የችንካሩን ምልክት አላጠፋም። ዳግመኛም ከትንሣኤው አስቀድሞ ደቀ መዛሙርቱ ጧት ማታ ከእርሱ ጋር ይበሉ እንደነበር ከደቀ መዛሙርቱም ጋር በላ። ስለዚህም በአራቱ ማዕዘነ ዓለም ትንሣኤውን አስረዱ። ከትንሣኤውም በኋላ ያየነው ከእርሱም ጋር የበላን የጠጣን እርሱ ነው ብለው አስረዱ። የአባቶቻችን አበው በረከት ከሁላችን ጋር ይሁን። ስጋውን ከስጋችን ደሞን ከደማችን እንዳዋህድልን ስጋውን በልተን ደሞን ጠጥተን የዘላለም ሕይወት እንድናገኝ እሱ ቅዱስ ፈቃድ ይሆንልን። በዚህ ችለት አስቦን አትርሶን ያሉትን አገልጋዮችን በቸርነት አስባቸው። ነፍሳተ ሙታንን እንድትምርልን እንማጸናለን። አቡነ ዘበሰማያት ይህ ነው አምላክ ነው ወዳይነ ኢየሱስ ክርስቶስ ሪያታቴ ወደ መሳሲያ ብሳ መከር ንሳ ዘዋቦ ስልጣን ላቦ ናዋርያ ተዛ መረፈስ ቅዱስ የእስራኤል ከመ ኃጢአተ ከመ ነሰከመ እስከ ጊዜ አበው ካህናት አዊ ዲያቆናት ትምህርተ እግዚአብሔር ወገማማት እግዚአብሔር በበሰበክ በበሰበክን ኩኑ ፈትዋኑ ንጹሐን ርስቴን ርስክ ምድሏን መንግሥተ ሰማያት እግዚኦ መሐረነ ክርስቶስ እንበል። 12 ለዛለ ስርየት ወለዘይ መጽግበት በእንተ እግዝእትነ ማርያም ከማን በል 12 በአእምሮ በየአእምሮ የተሰራውን ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ። ሰላም ለኪ እንዘ ንሰክን ብለኪ ማርያም እምነን አስተበቋኪ ርናው የተማዘነ በንታና ምኪ ወያቄ ማወኪ ማህበረ በማይጸንኪ ተሰውረ ብሎ ማሉ ወፃን ማርያም ተሳለ ክቡሳን በጊዜ ሰሎት ልጣን ወበ ጊዜ ቅዱስ ለናሰሶት አበስነካ ጻድቃን ወሰማዕት ላዕረፍክሙ በሃይማኖት ያነ ዓለም አንትሙ በብዙ ትዕግስት ሳሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ጻድቃን
ለክ ጻርቃለ ዛቲ ለ እት ኩልክሙ ዶአልስ በባስ ባትክሙ ቅዱሳን ሰማዮም ማበለ ስላሴ አንተሙ ዘከሩነ በጸሎትክሙ አንተ ማርያም ምሙ ተማጸነ ለክርስቶስ ስጋው ደሙ ሰላምከ
መወልድ መዋቲ ላይለ ወርሃ ሰማይ ቅድስት ሀገሪትን አሃቲ ወርሃ ሰማያት ቅድስት ሀገሪትን እስመ ሀገረ ደሜቲ ሃሌሉያ እየተረፍ ደም በበዘመኑ በአመቱ ክሌቲ እስመ ኃያል አንተ እኮት ወስቡህ ወለከ ስብሐት ለዓለመ ዓለም ቅድሳቶ ነሲያነ ከመለም ሕይወተ ነፍስ ይኩነ ነፍስ ዘተመጦ Yeah.
ጌታችን የመድኃኒታችን ኢየሱስ ክርስቶስ አባት እግዚአብሔርን ማልዳለን። ምናችንን አላቀም አልተቆጣምና ቅርታውንም ከእኛ አላራቀም። እስመ ማርያም አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። የልጅህን ሥጋ ከእኛ ሥጋ ጋር አንድ እንዳደረግ ያንተንም መሲህ ደም ከእኛ ደም ጋር አንድ እንዳደረግ እንዲሁ አንተን መፍራትን በልቦናችን በጎ አምልኮትን በልቦናችን ጨምር። ሥጋውያን የምንሆን እኛ ግን የሥጋን ሕግ እናስባለን፣ የሥጋንም ሥራ እንሠራለን፣ በሥጋ መንገድ እንሄዳለን። አንተ ግን የመንፈስን ሥራ አስተምረን፣ የመንፈስንም ሕግ አስረዳን፣ የመንፈስንም መንገድ ምራን። እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህና፣ ጻድቃንን ግን ከሥራቸው የተነሳ ትምራቸዋለህ። ይትስከለነ አበሳነ ዘት መልሳቸው። ቅዱስ አምላክ ሆይ አገራችንን ከጥፋት ሕዝቧን ከስደት ሰውርልን። በመከራ በጭንቀት በሕማም በስርገት በረሃብ በችግር ያሉ ወገኖቻችንን
አንተ በቸርነት ጎብኛቸው። ቅዱስ አምላክ ሆይ በስጋም በነፍስም በመንፈስም ሀገር የሚመሩ ሕዝብ የሚያስተዳድሩ መሪዎችን ልቦናውን ማስተዋሉን ጥበቡን አድላቸው። አምላካችን ሆይ ከእመቤታችን ከቅድስት ድንግል ማርያም በረከት ረት እንድታሳድርብን በቃል ኪዳን እንድጠብቀን በዚች ዕለት መታሰቢያ የተደረገላቸውን እግዚኦ አዕርፍነ ሰዓታ ግብርቲከ ወኃይማኖቲከ ዘርአ ብሩክ ኃይለ ሚካኤል አማ ገብርኤል ወለተ ኪዳን አጸደ ማርያም ጽጌሃና ሴተ ማርያምን አንተ አገረ ሕይወት መንግሥተ ሰማያትን አውርስልን። ቅዱስ አምላክ ሆይ በዚች ዕለት አስቡን አትርሱን ብለው በጸሎተ ማርያም የተማጸኑትን ኃይለ ሚካኤልን፣ ብስራተ ገብርኤልን፣ አስበ ሥላሴን፣ ተክለ ጊዮርጊስን፣ ወልደ ገብርኤልን፣ ክንፈ ገብርኤልን፣ ገብረ አምላክን፣ ኃይለ ኢየሱስን፣ ወልደ ጊዮርጊስን፣ ወልደ ሥላሴን፣ ወለተ ብርሃንን፣ ወለተ ጊዮርጊስን፣ ጾታ ገብርኤልን፣ ወልደ ኪዳንን፣ ወለተ ዮሐንስን፣ ገብረ እግዚአብሔርን፣ ወለተ ተክለ ሃይማኖትን፣ ጽጌ ማርያምን፣ ወለተ ጻድቅን፣ ኃይለ ገብርኤልን፣ ስምረተ ወልድን፣ ወልደ አማኑኤልን፣ ወለተ ኪዳንን፣ ረደተ ድንግልን፣ በትረ ማርያምን፣ በሕይወት በጤና በሀብተ በረከት ጠብቃቸው። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ለፈተና አታግባን ከክፉ ሁሉ አድኅነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀን ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይን ዘንድ ለዘላለሙ አሜን። አርስቲከ ሊቀ ጳጳስ ከመ ይባርክ አሜን። እግዚአብሔር ይባርከነ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። ጠብቃቸው እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና አምላካችን መድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ያጃት ቤዛ የሚሆንካት ቅድስት ቤተ ክርስቲያንን ጠብቃት። ንጹሕና ቅዱስ ለሆነ ሕዝብ ማደሪያ ባደረካት በዚች ቅድስት ቤተ ክርስቲያን መጥታችሁ የጸለያችሁ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ይቅር በላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ደግሞ አሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ጥምት የምትሆን ድንግል ማርያም ልጅ ባለፈው ይቅር በላችሁ። በሚመጣውም የሚጠብቃችሁ ለዘላለሙ ኩኑ ፍትሐኖ ንጹሐነ ይረሴነ ይረስክሙ ድኅላነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ ነ ለአስራ ሁለት ባለፈው ይቅር እንድለን በሚመጣው እንድጠብቀን ስለ እናቱ በእንተ እግዝእትነ ማርያም ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም ማረነ ክርስቶስ፣ በእንተ እግዝእትነ ማርያም ማረነ ክርስቶስ፣ በእንተ እግዝእትነ ማርያም ማረነ ክርስቶስ። በእውቀት ያለ እውቀት፣ በስህተት በግድፈት፣ በመዓልትና በሌሊት ተሰራውን ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ።
አበሄር የሃሎ ምስለ ኩልከ ሰላም ስረቴ ኩነነ ዘተመጦነ ስጋከ ወደምከ ሀባነ በመንፈስ ንኪድ ኩሎ ሀይሎ ለጸላይ በረከተ ዲከ ቅድስት እንተ ምልዕተ ምሕረት ኪያንስ የፎ ኩሉነም ኩሉ ምግባረ ዕውቀ ያግሰነ ውስተ ኩሉ ምግባረ ሰና ይደምረነ ብሩክ ዘወሀበነ ስጋሁ ቅዱሰ ወደሞ ክቡረ ጸጋ ነሳይነ ወህይወተ ረከብነ ለመስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ እት ሰላም እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ በሰላም በጤና ወደ ቤታችሁ ያግባችሁ።